ሰላም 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 ጤና ይስጥልን የዘውትር የቻናላችን ቤተሰቦች ዛሬ ከሰበርና ከሚያስጨንቁ አልባሌ ዜናዎች ወጣ ብለን ተወዳጁና አስቂኙ ድራሲ በውቀቱ ሲዩም ከመዝመቴ በፊት አንድ አፍ የሚያስከድን ጭውታለን ይላል በትርካ መልኩ አንድ በድሜና በመጣኔ ሀብት የሚበልጠኝ ወዳጅ ነበረኝ አንዳንዴ በግድግዳ ስልክ ደውዬ ለጥብቅ ጉዳይ ስለምፈልግ እንገናኝ ስለው ጋብዘኝ ሊፍት ስጠኝ ገንዘብ አበድረኝ ዋስሁንኝ ሽማግሌ ሁንኝ አትበለኝ እንጂ ለጥብቅም ሆነ ለላላ ጉዳይ ልትያገኝ ትችላለህ ብሎ ይመልስልኝ ነበር እና እኔም ፖለቲካ ጻፉ አትበሉኝ እንጂ ፌስቡክ ላይ ለማንሻበብ ቃል ገባለሁ እስቲ አንዳንዴ እንደማመት አለ የዳምጦ ሹፌር ድሮ ከትዳር በፊት መጠናናት የሚባል ነገር ነበር አባቶቻችን ውሃ ጣጫቸውን ሲያመጡ ሙሽራዋ የማን ልጅ ናት ዶሮ መበለት ትችላለች ቤተ እግዚአብሔር ትስማለች የሚል ጉዳዮች ላይ ብቻ ይወሰኑ ነበር የሙሽራዋ መልክ ራሱ የጫጉላው ቀን ብቻ የሚገለጥ ቶፕ ሴክሬት ነበር ዛሬ ከትዳር ቀርቶ ከድሪያ በፊት ያለው መጠናናት እጅግ በጣም ተራቋል ባለፈው ባለቀ ሰዓት ትዳር ሁሉ ብሎብኝ እዚህ ጎረቤት አገር ካለች ቀበጥ ጋር እንዴት ነሽ እንዴት ነህ ስንባባል ባጀን ባንድ ምሽት ድንገት ከወገብ በታች አውልቀ ፎቶ ተነስተ ላክልኝ አለችኝ ተገረምኩ ብሎም ደነገጥኩ ግን ስሜቴን ዋጥ አድርጌ ከወገቤ በታች ያለው ጓዝ ባንድ የሞባይል ፎቶ የሚወሰን አይደለም ራሱን የቻለ የናሽናል ጂኦግራፊ ዶክመንተሪ የሚፈልግ ፕሮጀክት ነው ባይሆን ከወገቤ በላይ አውልቄ ልላክልሽ ግምግምኝ አልኳት በስንት ልምምጥ ተስማማች 50 ፎቶ ተነስቼ 49 ድምጽሽ አንዱን ላኩላት 6 ፓክ አለኝ ብለኝ ነበር እኮ ስትለኝ ከራት በፊት 6 ፓክ ነበረኝ ከራት በኋላ 6 ፓክ ሆኗል አልኳት ነው ወይ ሆድህ ትልቅ ያፈር ገንፎ የሚመስል ባልጭ ደረቴ ላይ ብታተኩር ደስ ይለኛል ብዬ ጀነጭንኳት ደግሞ 2 እምብርት ነው እንዴ ያለህ ስትለኝ አንደኛው ትርፍ አንጀት ያስወጣውበት ጠባሳ ነው ምን አለ ደረቴ ላይ ብታተኩር አልኩኝ በውስጤ ኦኬ ደረትህ ከየት ነው የሚጀምረው ስትለኝ ይህንን አሳዛኝ ጭውት ለቀጣዩ ላሳድርና ሌላ ገጠመኝ ላውጋችሁ ቀደም ዲሲ ታክሲ እየነዳው ዓለም አቀፉን ማህበረሰብ ሳገለግል አንዱ አበሻ ተሳፈረ ሰውየውን የት ነው የማውቀው ይያልኩ ያሰብ ፊቱን ለጥቂት ደቂቃ አጠናውት ከጥቂት ሳምንታት በፊት የሽግግር መንግስት ለመመስረት ተሰብስበው ፎቶ ከተነሱት አንዱ ወጣት መሆኑን ተገነዘብኩ ሰውየው ከኋላ ወንበር ለጠጥ ብሎ ተቀመጠ አቀማመጡ በማየት ብቻ ለንግስና የተፈጠረ መሆኑ መገመት ይቻላል ረጅም ሮጋ ከመሆኑም የተነሳ በቂጡ የቆመ ነው የሚመስለው ጭራሽ በዋይት ሃውስ በኩል ስናልፍ እጁን በመስኮት አውጥቶ አውለበለበ ለአሜሪካ አቻው ሰላምታ ማቅረቡ መሰለኝ ሰፈሩ ሲደርስ ቀልጠፍ ብዬ ወረድኩና በሩን እንደ ጋሻ ያግኔ ከፍቼ እንግዲህ በመንግስት አትርሳይ ብዬ አሰናበትኩት ቤቴ ደርሼ መኪናዬን ስፈትሽ ሰውየው ሳምሶናይቱን ጥሎ መሄዱን ተረዳሁ ቦርሳውን ከፍቶ የማየት ሀሳብ መጥቶብኝ ትንሽ ከራሴ ጋር ታገልኩ የኢትዮጵያ ዕጣ ፈንታ የሚወስን ነገር በእጄ ገብቶ ቢሆንስ የመጣው ይምጣ ሳምሶናይቱን ስከፍተው ያገኘሁት ነገር ገረመኝ አንድ ፌስታል ድርቆሽ 6 ብልቅያት ሚጥሚጣ አንድ ፌስታል ኤልሳ ቆሎ ፌርሙስ የሚያክል የብብት ፊሊት ከስር አንድ ወረቀት አየሁ አሃ ይሄ የሽግግር መንግስት ሰነድ አልበለዚያም የአዲሱ ህገ መንግስት ረቂቅ መሆን አለበት ብዬ ገለጥ አደረኩት የኪራይ ቤት ውል መሆኑን ሳውቅ ግን እጤን ዱብ አለ እጤን ወደ ነበረበት ሰቅዬ ውሉን በግጥም ማንበብ ጀመርኩ ኖሹ ኢንሳይድ ዘሃውስ ይላል የመጀመሪያው አንቀጽ ማለትም ጫማ መቀመጥ አይቻልም ቤቱ ላይ እንደማለት ነው ከጥቂት ሰዓታት በኋላ ሰውየው ሳምሶናይቱን ሊቀበለኝ ሲመጣ ጀለስ የሽግግር መንግስት ነው ወይስ የችግር መንግስት ያሰብክልን እስቲ ኢትዮጵያን ከመግዛት በፊት መጀመሪያ ቤት ግዛ ብዬ ገሰጥኩት ፖለቲካል ጽፍም እያልኩኝ ከምን ይው ዘነጋሁ በሞቴ
ይላል የበውቀቱ ሲዩም ስነ ጽሑፍ የመጨረሻው ከመዝመቴ በፊት የጻፈው ብሎ ያስተውሰን ስለተከታተላችሁ እናመሰግናለን። ኢትዮጵያን ሀገራችን ይባርክልን። እናመሰግናለን።